ውድ በመላው ዓለም የምትገኙ ዩቲዩብ ቻናል ቤተሰቦች በያላችሁበት ሰላም ጤና ፍቅር እንዳይለያችሁ መኛለሁ። ለመስጋናና ለአጭር መልእክት ነው የተከሰትኩት። እንግዲህ ጠቅላላ ዩቲዩብ ቻናል ቤተሰቦች 40 ሺህ አልፈናል። ለዚህ ደግሞ ትልቅ ክብርና ምስጋና አለኝ። ከዚህ ብዙ ጥፍ እንደምንበዛና ከጥሩ የጥበብ ስራዎች ጋር እንግዲህ በጋራ ቆይታ ደግሞ እንደምናደርግ ከዚህ በባሰ እንግዲህ ባለሙሉ ተስፋ ነኝ። እናም በያላችሁበት ምስጋና ይድረሳችሁ ቤተሰቦች። ከሰሞኑ በአዳዲስ ስራዎች እንገናኛለን። መልካም ጊዜ።